በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትልዳችሁ ተባረካችሁ እግዚአብሔር ልጆች ቅዱሳን ቤተሰቦች ክርስቶስ በደሙ በሞቱ አዳናችሁ ሁላችሁ እንደምንቆያችሁ ይሄን ጊዜ እንሳት ሰጠን አምላክ መዳኔት በጸናች በተሰረጋች ክንዱ ከመስቀል ያወረደን በዘላለም ረፍት በዳባቱ መንግስት ያፈለሰን ይዳነ ዋጋ የተከፈለለት ሕዝብ ያረገን እግዚአብሔር ጌታ ኢየሱስ ክርስቶስ ከሰማ አባቱ ጋር ከያው መንፈሱ ጋር ስም ብሩክ ይሁን። እንግዲህ የዚህ ትምህርት ቤተሰብ መሆነን እንዳትረሱ ይሆናችሁትንም አመሰግናለሁ። ስለምጽፉልኝ አስተያየት ኮሜንት ስለምታካፍሉ ደሞ ላይክ ስለምታደርጉ ከልቤ ነው ማመሰግነው። እግዚአብሔር ባርካችሁ ጸጋውን አብስቶ ይስጣችሁላለሁ። እንግዲህ ዛሬ የምንማረው መንፈሳቸው በፍቅርም ከፍቅር ጋር ተገናኘም በሌላ በግል ጉዳያቸው የታመመባቸው ሰዎች ምልክቶች ምን እንደሆኑ ነው የምናየው። እግዚአብሔር ቃል ይላል ወልተኛ ሳሙኤል ምዕራፍ 13 4 ላይ የንጉስ ልጅ ሆይ ስለምን ቀን በቀን እንዲህ ከሳህ ተነግረኝ ምን ይላል። አምኖን የተባለው የዳዊት ልጅ በፍቅር ታሞ በነበረ ጊዜ ጓደኛው ባልንጀራው የጠየቀው ጥያቄ ነው። ዛሬ እኔም ወደ እናንተ ማመጣው አንተ የንጉስ ልጅ ምነው ለትለት ከሳህ አትነግረኝ ምን ወይም አንቺ የንጉስ ልጅ ምነው ለትለት ከፋሽ ለምንድን ነው ማትነግሪኝ ነው የምንነሳው ለትምርቱ። እንግዲህ እኛ መንፈሳችን ለበረከትም ለደስታም ለፍም ለፈንደቅም ለመደሰትም ቅርብ ነው። በዛው ልክ ደግሞ በደም ካልተበቀ ነው ለመጎዳትም ለመሰበርም ቅርብ ነው። በተለያየ ሁኔታ ሰዎች ጉዳት ውስጥ ይወድቃሉ። ፍቅራቸው አልሰምር ሲል ሲከዱ ሌላም ሌላም ትኩረት ሲያጡ ዋጋ ሲያጡ ብዙ አይነት ችግሮች ሲገጥማቸው ስሜታቸው ሲታመም አካላዊ ለውጥ ይታይባቸዋል። ያውኛ ሰዎች ስሜት ወይም ነፍስ መንፈስና ስጋን እና አንዱ ነፍስ ትቆዳ ስጋ ይታመማል። ስጋ ሲቆዳ ምድ ነፍስ ስሜት መንፈሳችን ይታመማል። ይታያጅን አንድም ሶስት ነን እንደስላሴ ማለት ነው። መንፈስነን ነፍስነን ስጋን ደሞ አንድ ሰው ነን። ስለዚህ አንደኛው ሽግል አንዱ ስለሚመጣ ውጤቱን ከፊት ለፊት ማየት እንችላለንና ልክ እንደዚሁ ምን ሆነሃል ምን ሆነሻል ምን ባል ሰዎች አለ ምን እንደነካ እንኳን ማሰዳት የሚያቅት ከዚህ በታችን ምን ዘረዝራቸው ስድስት ነጥቦች በእናንተ ላይ ስትመለከቱ የመንፈስ ጉዳት እንዳለባችሁ ለዛ ደግሞ መፍትሄ የሚሆን ሐሳብ እንነጋገራለን። የመጀመሪያው ሰውነቱ ይቀየራል። በመንፈሱ የተጎዳ ሰው አሁን እንዳየን ወለት ለት ምን ነው ከሳ አይደል ያለው አምኑን እና መክሳት በትቆር በአጠቃላይ ጥላ ሰውነቱ ላይ ወድቆ ወይም ሰውነቷ ላይ ወድቆ ይታያለች ልጅ የተጎዳሽ ልጅ ማለት ነው። ያለ ወትሮ ፈገግታ ደስተኝነት የነበራት ልጅ ፊቷ ጠቁሮ ሰውነቷ ክስቶ የምግብ ፍላጎቷ ቀንሶ ወይም እሱም እንደዛ ሆኖ ከፍተኛ ለውጥ ይታያል ማለት ነው። ሰውነቱ ላይ አንደኛው ምልክት ነው። በመንፈሳቸው የተጎዱ ሰዎች የሚታይባቸው ምልክት ነው። ሁለተኛው የሚዋጅቅ ስሜት አላቸው። ቶሎ ተደስተው ወዲያው ደግሞ በጣም ፈጣን ሁኔታ ተቀያይረው ድብርት ይዛቸዋል። ሌላ አይነት ብስጭዎች ሆነው ይታያሉ። እና ምንድነው የሰውዬ አንዴ ሰው አንዴ አውሬ ይሆናል የሚሏቸው አይነት ሰዎች ይሆናሉ። እና እነዚህ ሰዎች እንደዚህ ሆኑበት ምክንያት ከደረሰባቸው ጉዳት የተነሳ ነው። ወይ ተገተዋል እንደጠበቁት አልሆነላቸውም። ትኩረት አጥተዋል ወይ ፍቅራቸውን የሚገነዘብ ሰው አጥተዋል። ብቻ በዚህም በዚያም መንፈሳቸው መጎዳቱን ነው የሚያሳየው። ስለዚህ ቶሎ ብስጭት ይላሉ። ወደ አካባቢያቸው ላይ ወዳለው ሰላማዊ ዓለም ለመመለስ ይፈልጉና ወደ ያፈገፍጋሉ ወደ ራሳቸው ማለት ነው። ወደዚህ ወደ አስፈሪው ወደ ገነቡት ወደ ተሰበረው መንፈሳቸው ሲገቡ ብስጭዎች ሆነው ሲቀየሩ ታገኛቸዋላቸው። ይሄ ሁለተኛው ምልክት ነው። ሶስተኛው በጣም ከሚወዷቸው ሰዎች ይርቃሉ። ምክር አይሰሙም፣ አይዞህ መባል አይፈልጉም። እና ለዚህም ጓደኞቻቸው የሚከታተሏቸው የሚቀርቧቸው በርታ አይዞህ የሚላቸውን ሰው ስልክ አያነሱም ወይም ከእሱ ጋር መገናኘት አይፈልጉም። እልም ብለው ይርቃሉ። ከዛ ሰው ምነው ጠፋ እስኪባል ድረስ በአሁኑ ሰዓት ሰውን የምታገኙት በስልኩ ነው፣ ስልክ አያነሱም እና አስቸጋሪ ይሆናሉ ማለት ነው።
በተለያየ ሁኔታ ምናልባት ኢንቦክስ ብታረጉላቸው ማይመልሱም ኦንላይንም ቢሆኑ ወላጆቻቸው ከሆኑ እንኳን ሳይቀር እንደዛ አይነት ባህሪ ታይባቸው አላሳቸው ይሰወራሉ ማለት ነው። እንግዲህ ከዚህ ተነሳ ከሚወዷቸው ሰዎች የሚደረግላቸውን ድጋፍ ስለማያገኙ ችግራቸው እየባሰ ይመጣል። እግዚአብሔር ምንድነው ያለን በዘፍጥረት መጽሐፍ ምዕራፍ 1 ላይ ሰው ብቻውን ይዘን መልካም አይደለም ነው ያለው። መልካም ስለአይደለ ብቻኝነትን ስለሚመርጡ ወደ ይበለጠው ወደ ተወሳሰበ ችግር ይገባሉ ማለት ነው። አብራቸው ያሉ ሰዎች የሚረዷቸው ሰዎች ስለሚርቁ ሶስተኛው ነገራቸው ነው። አራተኛው ራሳቸው መንከባከብ ፈጽሞ አይፈልጉም አይለማመዱም ከሰዎች አይቆርጡም በራሳቸውም ራስን መንከባከብ ፍላጎታቸው ሁሉ ይጠፋል። አንድ አይነት ልብስ አንድ አይነት ጫማ አንድ አይነት ጸጉር ስራ አንድ አይነት ሁሉ ነገራቸው አንድ አይነት ሆኖ ባልተለመደ ሁኔታ ይታያሉ። ምናልባትም ትናንት የለበሱት ልብስ አውልቁት አድረው ሊሆን ይችላል ጠዋት ጸጉራቸውን ሳያስተካክሉ ሳያበጥሩ ሊሆን ይችላል የሚወጡት። እነዚህ ራስን ጣል አድርጎ የሚሄድ ነገር ምን ዋጋ አለኝ ከማለት የሚመጣ ነው እና ከሌ ካልወደደኝ ካልተቀበለኝ እኔ ህይወት የምንድን ነው ወይ እሷ ካልተቀበለችኝ እኔ ህይወት ምንድን ነው ብለው ይላሉ። ህይወትን በጣም ባዶ አድርገው ስለሚመለከቱ ራሳቸውን ይጥላሉ። ከዚህ የተነሳ ትኩረት የበለጠ እያጡ ይመጣሉ። የሚያውቃቸው ሰው ካልሆነ በስተቀር ማንም አይገነዘባቸው እና የበለጠ ከሰዎች የሚያገኟቸው ነገሮች እያጡ ይመጣሉ። አምስተኛው ቀረብ ብላው ስታናግሯቸው ተስፋ ማጣት፣ ተስፋ የሌለው ሰው የመሆን ስሜት ይሰማቸዋል። የሚናገሩት ነገር ሁሉ የሚያስቡት የሚሰማቸውም ተስፋ እንደሌላቸው በቃ መኖር ሁሉ እንዳስጠላቸው ይነግሯቸዋልና ራሴን ማጥፋት ፈልጋለሁ ወይም አንዳንዴ ራሴን ማጥፋት ፈልጋለሁ የሚል ስሜት ውስጥ ሁሉ ይገባሉ ማለት ነው። እንግዲህ ይሄ ስሜት ይሄ ምልክት መንፈሳቸው የተጎደበት ሰዎች ምልክት ነው። እነዚህ ሰዎች መዳት ያስፈልጋል። እነዚህ ሰዎች አሁንን የሚሰሙም ካሉ ራሳቸውን መንከባከብ ለት እንደሚገባቸው እግዚአብሔር ያስተምራቸው ማየት አለባቸው። ብቻ እንደዚህ አይነት ስሜት ተሰማቸዋል። ተስፋ ማጣት። ተስፋ ለሰው ልጅ ትልቁ መሰሶ ነው። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። አጽንተው ሰዎችን ደግፈው የሚያቆሙት እነዚህ ናቸው። ተስፋው ሲወድቅ ሰውየው እምነቱን አይጠቅመው ማለት ተስፋ ሲሆን ማለት ነው። ስለዚህ ወደዚህ አይነት ስሜታዊነት ይገባሉ ማለት ነው። ሌላው ስድስተኛው ነገር ከሚያስደስቱ ነገሮች ሁሉ ይርቃሉ ወይም ደስ የሚያሰኘውን ነገር ማድረግ አይፈልጉም። ጥሩ መልበስ ሊሆን ይችላል ደስ የሚያሰኛቸው እሱ ላይ ያደረጉም ቅድም እንዳልነው ቤተክርስቲያን ሄዶ ጉባኤ መካፈል መዘመር አይፈልጉም እሱን አያደረጉም። ትምህርቶችን በማዳመጥ መዝናናት እሱን አያደረጉም አይፈልጉም። ፊልሞችን በማየት መደሰት እሱን አያደረጉም። ወይም ከሚወዳቸው ሰው ጋር ወጣ ብለው ወክ ማድረግ ወይም ቤተሰባዊ ጉባኤዎች ላይ አይፈልጉም። በአጠቃላይ ደስ የሚያሰኝ ነገር ደስታ ይሰጣል የሚባለውን ነገር ለማድረግ አይፈልጉም። ወደ መዝናኛ ቦታ መሄድ እንደዚህ ነገር ነው አያደረጉም። ለምን? ደስታ የሚሰጣቸውን ነገር ሁሉ የመሸሽ ዝንባል ይታይባቸዋል። በአጠቃላይ እንግዲህ እነዚህ አቤት ነገሮች መንፈሳቸው የተጎዱባቸው ሰዎች ምልክት ናቸው። እንግዲህ መንፈሳዊ ጉዳት የሚመጣው በዋናነት ራስን ካለመቀበል፣ እግዚአብሔር ለኛ የሰጠንን ተስፋ ካለማየት የተነሳ የሚመጣ ነው። እግዚአብሔር ለኛ የሰጠን ትልቅ ተስፋ አለ። አይዟችሁ፣ እስካለም ፍጻሜ ከእናንተ ጋር ነኝ፣ እናት አባት እንደሌላችሁ አልተዋችሁም ብሏል። በጣም ከምንወደው ሰው ጋር ስላልኖረን ህይወት ባዶ ነው ብለን ማሰብ ማቆም አለብን። ምክንያቱም በጣም የምንወደው ሰው የሆነ ቀን መቃብር ውስጥ ይገባል፣ አይቀርም። መቃብር ውስጥ የማይገባ ወዳጅና ዘመድ አለን ሰማይ ላይ፣ የሚራራልን፣ የሚያቀን፣ የሰራን የህልውናችን ባለቤት፣ ሁሌ የሚያስብልን፣ በትዕግስት የሚጠብቀን፣ በሩን ከፍቶ የሚጠብቀን፣ ደጁን የማይዘጋ ጌታ በሰማይ አለን። እናት አባትን የሌሎች የማይተወን አምላክ አለን። ይህን ተስፋ ሁልጊዜ ማሰብ አለባቸው። ሁለተኛ አጠገባቸው ያሉ ሰዎች የእናንተ ካልሆኑ ሊሄዱ ይችላሉ፣ መሄድም አለባቸው። ትክክለኛው ወዳጅ የሚሆንሽ የእድሜሽ አጋር ወይ የህይወት አጋር ሚስት የምትሆን ትመጣለች።
የሰው ባል ከሆነ ምትወደው ምትወጁ ሰው ትቶ መሄድ አለበት። ምንም ያረግማ የሰው ምስት ከሆነች ምትወዳት ልጅ መሄድ አለበት። የራስህ ለአንተ ተሰራል ልጅ ተሰራችን እስክትመጣ ድረስ ነው። እግዚአብሔር አንዳንድ ጊዜ በር የሚዘጋብን ከመስተባል ያደነን ጭምር ነው። ማይጠቅም ነገር እኛ በማናቀው ሁኔታ ማይጠቅመን ነገር ከኛ ለማራቅ ስለሚፈልግ ነው። ብዙ ሰዎች ደግሞ የማይጠቅማቸው ነገር በትግስት ሲያረቅ ታግሰው እጅግ የሚጠቅማቸው ነገር ተቀበለው በደስታ ኖረዋል። እና እንደዚህ ማሰብ አለበት። አጠገባችን ያለ ሰው የኛ ካልሆነ መሄድ ስላለበት ነው። እውነትም እኮ ነው። ምክንያቱም አግብቶሽ ከሚያሰቃይሽ ወይም አግብታ ከምታሰቃይህ በጊዜ መለየት ነው ያለባችሁ። አሁን ከሚሰማችሁ ጉዳት የበለጠ ተጋብታችሁ ኖራችሁ የሚመጣው ጉዳት የከፋ ነው። የራስ ያልሆነ ሰው ጋር መኖር እግዚአብሔር ይህን ስለሚያውቅ ነው አጠገባችሁ ያሉ ሰዎች እንዲርቁ የሚያደርገው። ሶስተኛው ነገር ምንድነው? ስሜት በራሱ ይሻሻላል። ስሜት ይስተካከላል። የልባችሁን ድጋፍ የልባችሁን የሚደግፍ እስክታገኙ ድረስ እንጂ ትበረታላችሁ። የሰው ልጅ ልዩ ነገር መሰላችሁ ሰርቫይቭ ያደርጋል። አሁን እናንተ ገጠማችሁ ነገር ከደረሰባችሁ ነገር አንፃር የሚሰማችሁ ስሜት ኖርማል ነው። ነገር ግን ይሄም ደግሞ ስሜት ደግሞ ይሻሻላል። በጣም አስጠልቶን ደብሮን አምሽተን ትንግትን ጠዋት ስንነሳ በአዲስ መንፈስ ለምድር የምንነሳው እግዚአብሔር ሰው አዲስ የማድረግ ለሰው አዲስ ቀን የመስጠት ፍላጎት አለው ለሰዎች። ስለዚህ ሰዎች ህይወታችሁ ይቀየራል በዛ መንገድ። ስለዚህ አብራችሁ አሁን ያላችሁ ስሜት ነገ ይቀየራል። የሚሰማችሁም ስሜት እንደዚህ ኖርማል ነው። ፍቅርን ድርግም አድርጎ የማፍቀር ሰውን ችግሩን ጉዳቱን ሁኔታን ሳየው በፍቅር የመውደቅ ምልክት ነው። ግን ይህም ቢሆኑ ይስተካከላል። የሚፈልገኝ ሰው የለም፣ የሚያገኘኝ ሰው የለም፣ እሱ የእናንተ ግምት ነው። እንደዛ አትበሉ። በጣም ብዙ የሚፈልጋችሁ ሰው ይኖራል፣ ብዙ የሚያስፈልጋችሁ ሰው ይኖራል እስክታዩ ድረስ ነው። እና ህይወታችሁን በዚህ ልክ ማየት ነው። እንደዚህ አይነት ችግር ያለባቸው ሰዎች እያበረታችሁ አንዳንድ ነገሮችን እየላካችሁላቸው፣ በተለይ ጓደኞቻችሁ ዘመዶቻችሁ ካሉ ጥቅሶችን እየላኳችሁላቸው፣ በቴክስት አንድ ጥቅስ ላኩላቸው ይጸለያችሁ። እና የጌታ እግዚአብሔር ቃል አጋንንትን የማባረር መንፈሳዊ ጥቃትን የመስበር አቅም አለው። እናንተም አሁን ድብርት ውስጥ ያላችሁም ሰዎች እስቲ እግዚአብሔር ቃል አንዳንድ ዮሐንስ ወንጌል ምዕራፍ አንድን አንብቡ፣ ምዕራፍ ሁለትን ያላችሁ አንብቡ። ድብርቱ ለቋችሁ ይሄዳል። ስሙን ሰምተው ሞት ስለሚደነግጥ በዚህ መንገድ ራሳችሁ እንድትገነቡ ነው። እግዚአብሔር ከእናንተ ጋር ይሁን። ፋይንካችሁ ይሳቃችሁ ዘመን ያምጣ ደግሞ የሚያመጣል። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ደህና ቆዩ።